ሰላም እንዴት ናችሁ? ዛሬ የምናየው የአስርኛ ክፍል አይቲ መጽሐፍ ዩኒት 4 ስለ አፕሊኬሽን ሶፍትዌር ነው። እንግዲህ ስለ ሶፍትዌር ሁሌም ማወቅ ያለብን ነገር ሶፍትዌሮች በሁለት ይከፈላሉ። ማለት አፕሊኬሽን ሶፍትዌር እና ሲስተም ሶፍትዌር ተብሎ ማለት ነው። አፕሊኬሽን ሶፍትዌሮች እነ ስፕሬድሺት ወይም ኤክሴል የምንላቸው ወርድ ፕሮሰሰር፣ ፕሬዘንቴሽን ሶፍትዌር እና እንዲሁም ሌሎች አፕሊኬሽኖች ከሲስተም ሶፍትዌር ላይ ተጭነው የሚሰሩ ማንኛውንም አፕሊኬሽኖች ዛት ኢዝ አፕሊኬሽን ሶፍትዌር እንላቸዋለን ማለት ነው። ዩኒት አውትካም ማለትም ይህን ዩኒት ካየን በኋላ ማግኘት ያለብን ውጤት የመጨረሻ ሪዛልታችን ማለት ነው። ስቱደንትስ ዊል ቢ ኤብል ቱ that means ይህንን የሚማር ማንኛውንም አካል ማወቅ ያለበት ነገር how to create charts and graphs in spreadsheet ስፕሬድሺትን ተጠቅመን ግራፍ እና ቻርት እንዴት ነው ክሬት የምናደርግ የሚለውን ማወቅ መቻል አለብን። apply spreadsheet for different applications ስፕሬድሺትን ለምሳሌ ኤክሴል ማይክሮሶፍት ኤክሴልን ማለት ነው ለተለያዩ ጥቅሞች ማዋል መቻል አለብን። understand some common uses of database ስለ ዳታቤዝ ማወቅ መቻል አለብን። and recognize query forum and report in a database application ስለዚህ ስለ ኩዌሪ ስለ ፎረም ስለ ሪፖርት እነዚህ ዳታቤዝ ላይ ያሉ ተርሞች ናቸው ቤዚክ ተርም የሚባሉ ማለት ነው ዳታቤዝ ላይ የምንጠቀማቸው እነዚህን ማወቅ መቻል አለብን ማለት ነው። ከዚህ ዩኒት መጨረሻ ወደ ዋናው ኮንተንታችን ከመግባታችን በፊት ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ቤተሰብ እንሁን። እሺ key features of spreadsheet that means መሰረታዊ የሚባሉ የስፕሬድሺት ባህሪያት ምንድናቸው የሚለው ነው። spreadsheets are one of the most widely used application software in the world በጣም በዛትና በሰፊው የምንጠቀመው አፕሊኬሽን ሶፍትዌር that is spreadsheet ይባላል ማለት ነው። ብዙ አፕሊኬሽን ሶፍትዌሮች አሉ በጣም በሰፊው የምንጠቀማቸው in the world ማለት ነው በዓለም አቀፍ ደረጃ spreadsheet ይባላል። then these are used everywhere from a small store to a large manufacturing house ከትንሽ ማጠራቀሚያዎች ወይ ከትናንሽ ከግለሰቦችም ተነስቶ እስከ ትላልቅ ፋብሪካዎች ድረስ ይጠቀሙታል ስፕሬድሺት የሚባለውን አፕሊኬሽን ሶፍትዌር ማለት ነው። this can be used for calculating accounts ለምን ይጠቅማል ለሚባለው ለማስላት ሂሳቦችን ወይም አካውንቶችን ካልኩሌት ለማድረግ እና ሴቭ ለማድረግ እንጠቀምበታለን። እቃዎችን ለመቆጣጠር ወይም ማኔጂንግ ኢንቨንተሪ ማኔጂንግ ፔይሮል ደሞዝ ወይም ወርሃዊ ክፍያዎችን ለመቆጣጠር ማኔጂንግ አናላሲስ ሴልስ ኤንድ ማርኬቲንግ ማለት የወቅታዊ ገበያ ሁኔታን ምን ያክል ገበያ አግኝቻለሁ ምን ያክል ከስር ያለው የሚለውን ለመተንተንና ለመቆጣጠር እንጠቀምበታለን ማለት ነው። ምክንያቱም ትርፋችንን በአንድ በኩል እንመዘግባለን ወጫችንን በአንድ በኩል እንዲሁም ደግሞ ክሳራችንን በአንድ በኩል እንትን ብለን አስቀምጠን ሁሉን ነገር አናላሲስ መስራት እንችላለን ማለት ነው ኤክሴልን ተጠቅመን። These software are also used to manage household data like recognizing expenditures በቤታችን ውስጥ እንጠቀማለን ለምሳሌ ወጫችንን ለመመዝገብ ትርፋችንን ለማግኘት በብዙ ነገሮች እንጠቀማቸዋለን። as spreadsheets are much easier to learn than programming language programming language በጣም ኮምፕሌክስ ነው especially ለጀማሪዎች በጣም ስለሚያስቸግር በመጀመሪያ እጃችንን የምናፍታታው በኤክሴል ይሆናል ማለት ነው ኤክሴልን ተጠቅመን so this can be operated by any user having a moderate knowledge of programming ስለዚህ በጣም አሪፍ የሚባለው ወይም ቀላል የሚባለው ከሌሎች ፕሮግራሚንግ ላንጉዌጆች ይልቅ ስፕሬድሺት ይሆናል ማለት ነው። let me revise some basic concepts of about spreadsheet ከዘጠነኛ ክፍል ላይ በጣም በሰፊው ተምረናል ግን እስቲ ትናንሽ ተርሞችን ወይም መሰረታዊ የሚባሉ ሐሳቦችን ሪቫይዝ እናድርጋቸው። revision of spreadsheet the spreadsheet is an application software which provides the user powerful tools and features to analyze share and manage the data with ease for example Microsoft Excel እንደነገርኳችሁ እነዚህ ስፕሬድሺት ኤክሴሎች ወይም ማይክሮሶፍት ወርድ ማይክሮሶፍት ፓወርፖይንት የሚባሉት አፕሊኬሽን ሶፍትዌር ላይ ነው የሚመደቡት እና በጣም ብዙ ጥቅም ይሰጡናል ማለት ነው። ለምሳሌ ለትንተና ለሼር ለማድረግ ወይም ነገሮችን ዲስትሪቢዩት ለማድረግ ለመቆጣጠር ለብዙ ነገሮች እንጠቀማቸዋለን። and starting spreadsheets that means how to open a spreadsheet የሚለውን ማለት ነው እንዴት ነው የምንከፍተው ለምሳሌ ማይክሮሶፍት ኦፊስ 2007ን ጭነን ከዛ ላይ ከሆነ የምንጠቀመው በርግጥ ማይክሮሶፍት 2007 አሁን በመቅረት ላይ ያለ ኦፊስ ነው ሌሎች አዲስ የሚባሉ 2016 2013 2010 በጣም ብዙ ኦፊሶች መጥተዋል በእነዚያ ውስጥ የምናሳያቸው ለተማሪዎቻችን መልካም ተማሪዎችን በዚህ ኤክሰርሳይዝ ብናደርግ አሪፍ ነው። እንዴት ነው የምንከፍተው የሚለውን አይከኑ ከዴስክቶፓችን ላይ ካለ
ኤክሴል ላይ ከናችን ዲስክቶፕ ላይ ካለ እሱን ደብል ክሊክ ስናደርገው ይከፍትልናል። አሊያ ደግሞ ስታርት በተን ውስጥ እንገባለን። ያው ስታርት በተን እናውቃለን። ከዚህ ቶፕ ቦቶም አካባቢ ላይ ያለችው ቦቶም ላይ የምትቀመጠው ሲምቦል ማለት ነው። እሷን ክሊክ ስናደርጋት ኦል ፕሮግራም ውስጥ እንገባለን። ከዛ ማይክሮሶፍት ኦፊስ ውስጥ ማን እናገኛለን? ይችን በተን እናገኛታለን። ክሊክ ስናደርጋት ይከፍትልናል ማለት ነው። አጭሩ ግን ይሄኛው ከዴስክቶፕ ላይ አይከናችንን ደብል ክሊክ የምናደርግ ግን ብዙ ጊዜ ደብል ክሊክ ለማድረግ አይከናችንን ዴስክቶፕ ላይ ማስቀመጥ አለብን። ካሊያ ግን አናገኘውም ማለት ነው። ስክሪን ኤሌመንትስ ኦፍ ስፕሬድሺት ማለትም ስፕሬድሺታችንን እንደከፈት ነው የምናገኘው ኢንተርፌሱ ምን ይመስላል የሚለውን ነው። ኤሌመንቱ ወይም ስክሪኑ ምን ይመስላል? ኦን ስታርቲንግ ስፕሬድሺት ዛት ሚንስ ኤምኤስ ኤክሴል 2007 ስፕሬድሺት ዊንዶ አፒርስ ስፕሬድሺቱ ይከፍትልናል አይደል? ዘን ከከፈትነው በኋላ the screen elements of excel sheet are shown in figure 4.1 ይላል። ይሄን ይመስላል። ምን ኤሌመንቶች ኖርታን እነዚህ ኩዊክ አክሰስ ይባላሉ። ኩዊክ አክሰስ ምንላቸው በፍጥነት ለመጠቀም የምንችላቸው በተኖች ናቸው። ለምሳሌ ሴቭ ለማድረግ አንዱ ሪዱ የሚበሉ በተኖች አሉ። እንደገና ኦፊስ በተኖች አሉ። ከዚህ ጋር ሪበኖች አሉ። በጣም ብዙ ሪበኖች አሉ። ከዚህ ጋር ላይ እንደገና ታይትል ባር አለ። የኤክሴሉ ኔም የሚቀመጥበት ማለት ነው። ፎርሙላ ባር አለ። ፎርሙላችንን የምናስገባበት እዚች አካባቢ ማለት ነው። and box name አለ box name ማለት ለምሳሌ አክቲቭ ሴሏ A1 ከሆነች A1 A2 ከሆነች A2 A3 እያለ የሚቀመጥበት ማለት ነው። ኮሎመን ሌብሎች እነዚህ ናቸው። ኮሎመኖች ከA1 እስከ XFD ድረስ ያሉት ማለት ነው። ወደ 16384 ናቸው። እንደገና አክቲቭ ሴል ይታየናል። አክቲቭ ሴል ማለት አሁን ላይ ምንጽፍበት ኤዲት ምናረግበት አፕዴት ምናረግበት ሴል ነው። እንደገና ወርክሺቶች አሉ ስራችንን የምንሰራበት ማለት ነው። እነዚህ በሙሉ ነጩ ከማል ላይ የሚታየው ማለት ነው። ስታተስ ባሮች አሉ። ከዚህ ላይ የኤክሴሉ ፔጅ ቁጥር ምን ያክል ቴክስት እንደጻፈን የሚያሳየን ማለት ነው። ሽት ታቦች አሉ። ስንት ሽቶች እንዳሉን ሆሪዞንታል ባር አለ። እዚህ ጋር ላይ ሆሪዞንታል ባር ማለት እንደዚህ ላይ እናታች ምናረጋት እቺ አግዳሚ አትታያች ከሆነ እሷን ክሊክ አድርገን ይዘን እንደዚህ እናደርገው ወደ ግራና ወደ ቀኝ እንቀሳቀስልናል። እንደገና እዚህ ላይ ደግሞ ቨርቲካል ስክሮል ባር አለ ላይ እናታች የምናደርግበት ማለት ነው። ስክሮል ቦክስ የምንለው እንደዚህ ምናንሸራሽርባቸው ማለት ነው። ለቨርቲካል ስክሮል ቦክስ እዚህ ላይ ታያለች። ለሆሪዞንታል ደግሞ ይቺ ማለት ነው። then for exploring massive amounts of data በጣም ሰፊ የሆኑ ዳታዎችን ለማስቀመጥ ኤክሴል ይፈቅድልናል። ይህ ማለት 1,048,576 ሮዎች አሉት። እንደገና 16,384 ኮለመኖችን ይዛል ማለት ነው። and the columns now start from a and end at xfd ይህ የመጀመሪያው a ናት። የመጨረሻዋ ደግሞ XFD ትሆናለች ማለት ነው። ከዚህ ላይ ፊል ሃንድል የምትባል ተርም አለች። ፊል ሃንድል ማለት ለምሳሌ ከዚህ ከአክቲቭ ሴላችን ላይ የሆነ ነገር ጽፈን ወደ ታች እሷን ኮፒ ለማድረግ እዚች ጋር ላይ ይዘን ይቺ እዚች ላይ የሆነች አራት ማዕዘን ጠቆር ያለች ነገር እና ያለ እሷን ክሊክ አድርገን ይዘን ወደ ታች ስንወርድ ላይ ያለውን ጽሁፍ ኮፒ አድርጎ ወደ ታች ይመልስልናል ማለት ነው። that is a fill handle and the entries that are automatically inserted in the adjacent cells are dependent on the contents of the active cells. that means ሌሎቹ እንትኖች ሌሎቹ ሴሎች ወይም ከታች ያሉት አጎራባች ሴሎቹ በአክቲቭ ሴሎቹ ላይ ዲፔንድ ይሆናሉ ወይም ጥገኛ ይሆናሉ። ምክንያቱም ከአክቲቭ ሴሉ ጋር ነው ክሊክ አድርገን ይዘን ወደ ታች ድራግ የምናደርገው ማለት ነው። ዘን ኮፒ ያደርግልናል ማለት ነው። creating and use a simple spreadsheet creating a worksheet እንዴት ነው ክሬት የምናደርገው? ኦፊስ በተንን ክሊክ እናደርጋለን። ኦፊስ በተን እዚች አካባቢ ናት። ይችኛዋን ክሊክ ስናደርጋት ማለት ነው then new option እናገኛለን። then double click new option ላይ ስናደርገው create ይሆንልናል ማለት ነው። then a new worksheet is created. then using a spreadsheet እንዴት ነው የምንጠቀመው? ማለትም ዳታ የምናስገባው ኤዲት የምናደርገው የምናጠፋው እንዴት ነው የሚለውን for entering the data you have to select the cell where the data has to be inserted or entered. that means active cell እንመርጣለን ማለት ነው። አክቲቭ ሴላችን ታይፕ ዘ ዳታ ከአክቲቭ ሴላችን ላይ የምንፈልገውን ዳታ እንጽፋለን ማለት ነው። ወደ ምንፈልገው ስንሄድ ኢንተር እንላለን ወይም ደግሞ ባሮና በእነዚህ አራት አሮዎች አሉ በእነሱ መንቀሳቀስ እንችላለን ማለት ነው። ኤዲት ለማድረግ ማለትም ለምሳሌ ስፔሊንግ ብንሳሳት ለማጥፋት ብንፈልግ ለመቀነስ ለመጨመር ብንፈልግ እንዴት ነው ኤዲት የምናደርገው የሚለውን የምንገልጽበት ነው። ከአክቲቭ ሴላችን ላይ ወይም ደግሞ የምንፈልገው ዳታ ላይ ሄደን ደብል ክሊክ እናደርጋለን። ዘን ከርሰራችን ትገባልናለች። ዘን እሷን አጥፍተን ጨምረን ጽፈን ቀንሰን እንደፈለግን ማውጣት እንችላለን ማለት ነው። use the backspace or delete key to edit the contents of the cell then press enter key መጨረሻ ላይ ኤዲት አድርገን ከሄድን በኋላ እንደዛ አድርገን እናስቀምጣለን ማለት ነው። how to change data in a cell
ከሴሎላችን ላይ ዳታችንን እንዴት ነው ኤዲት የምናደርገው? አፍተር ኢንተሪንግ ዴታ ኢንቱ ኤ ሴል ዩ ካን ኤዲት ዘ ዴታ ባይ ፕረሲንግ F2 F2ን መጫን እንችላለን። ዛት ሾርት ከቱ ነው። while you are in the cell you wish to edit ከሴላችን ላይ ስንገባለን ዘን መጨረሻ ላይ ኤዲት ማድረግ እንችላለን። ለምሳሌ ሽብሬ ይላል። ከሽብሬ ወደ ሽብሩ ወይም ወደ ዩ ለመቀየር ብንፈልግ ዘን ሙቭ ቱ ሴል ኤ ምክንያቱም ሽብሩ ያለች A1 ስለሆነች ወደ ሴል A1 እንሄዳለን። ከሱ ላይ F2ን እንጫናለን። ዩዝ ዘ ባክስፔስ ከኤ ላይ አድርገን ከርሰራችንን ባክስፔስን ስንጫን ኤ ትጠፋልናለች። ዘን ኤን በዩ ሪፕሌስ እናደርጋለን ማለት ነው። ዘን ፕረስ ኢንተር ኪ መጨረሻ ላይ ከጨረስን በኋላ ኢንተር ኪውን ስንጫን እንደዚህ ያለው ውጤት እናገኛለን ማለት ነው። you can also edit a cell by using the formula bar or double click in the cell or by typing in a cell ከፎርሙላ ባራችን ላይ ለምሳሌ ከዚህ ላይ ክሊክ አድርገን ክሊክ ስናደርገው ጽፎ እዚህ ይመጣልናል። ዘን ከዚህ ላይ ሄደን ኤን በዩ ሪፕሌስ ማድረግ እንችላለን። ሴቪንግ ዘ ወርክሺት ያው ኮንትሮል ፕላስ ኤስን ተጭነን ባጭሩ ሴቭ ማድረግ እንችላለን። and using for mathematical operators on data to create custom formula custom formula ማለት user defined functions ናቸው። ማለት ምንስ በራሳችን ክሬት የምናደርጋቸው ማለት ነው። እነዚህ custom ፎርሙላዎችን ለመጠቀም ወይም ለመጻፍ you have to start by typing equal ሳይኖችን በመጻፍ ከመጀመሪያው ላይ ማለት ነው custom ፎርሙላችንን እንጀምራለን ማለት ነው። ለምሳሌ ኢኩል ይሆናል a2 plus a3 ስንል ከሴል a2 እና ከሴል a3 ያለው ዳታ ይደመርልናል ማለት ነው። ዘንድ ደምሮ ሪዛልቱን ያወጣልናል። in MS Excel you can find the sum by dragging method and copying by using the fill handle ያንዱን ሴል ከሰራ ነው ሌሎቹን ሴሎችን ድራግ አድርገን በፊል ሃንድሎች አማካኝነት እሷን ይዘን ድራግ አድርገን ወደ ታች ውጤታችንን እናያለን ማለት ነው። Then now we have revised the grade 9 main concepts about spreadsheet. Let us focus on some new concepts of a spreadsheet. አሁን የምናያቸው አዲስ የሚባሉ ኮንሰፕቶች ነው ከስፕሬድሺት ላይ ያሉትን። that is definition of a chart. chart ምንድነው? it is a graphical representation of the figures in a spreadsheet. በግራፍ መልክ ወይም በፒክቸር መልክ ነገሮችን ሪፕሬዘንት ማድረግ ወይም ማወከል ወይም ማሳየት ነው ቻርት የምንለው ማለት ነው። that is a graphical representation of the graph of the figures in a spreadsheet ከስፕሬድሺት ላይ ነገሮችን በፊገር ወይም በቻርት በግራፍ አማካኝነት ማሳየት መቻል ነው። charts help in easy understanding of complex or detailed data በጣም ኮምፕሌክስ የሆኑ ነገሮችን በቀላሉ አንደርስታንድ እንድናደርጋቸው ያግዘናል። this reflect information in such a way that it can be easily understood just by having a look at the chart ግራፉን አይተን በቀላሉ እንድንረዳው ያግዘናል ማለት ነው። MS Excel 2007 supports various types of charts to display data in a meaningful way ሚኒንጋቸውን ወይም ትርጉማቸውን በጠበቁ መልኩ ለማሳየት የሚያስችሉ ብዙ ነገሮችን ሰፖርት ያደርግልናል Microsoft Excel. when you want to create a chart or change an existing chart you can choose from a wide range of chart subtypes available from different chart types በጣም የተለያዩ ቻርቶችን መግለጽ እንችላለን። ለምሳሌ ከዚህ ላይ በጣም ብዙ የያዘው ማን ነው ቢባል ሰማያዊ ነው። ሰማያዊ ማለት ደግሞ ሳንድዊች ነው። ዘን ቀጣዩ ቀዩ ነው። ቀዩ ደግሞ ሳላድ ይላል ማለት ነው። ሳላድ ነው እያለን በጣም ሰፊ ፕሮፖርሽኑን ለማውጣት በቀላሉ ግራፍን አይተን እንረዳለን ማለት ነው። ባይዘይ ከዚህ ላይ የምንረዳው ነገር ግራፍ በጣም ብዙ መረጃዎችን ይይዝልናል። በጣም ባጭሩ አይተን ብዙ ሚኒንግ ማስተላለፍና መረዳት እንችላለን ማለት ነው። how to create charts a picture is worth thousands of words ማለትም በጣም ብዙ ቃላቶችን ይይዛል። አንድ ፒክቸር ብዙ ቃላቶችን ይይዛል። then popular feature of spreadsheet software is the ability to generate charts based on a numeric data ተጠቅመን ምን እናደርጋለን ማለት ነው ጀነሬት እናደርጋለን ወይም ፕሮዲዩስ እናደርጋለን እንፈጥራለን ማለት ነው። in MS Excel 2007 it is easy to create professional looking charts simply by choosing a chart type, a chart layout and a chart style. ስለዚህ ከ2007 ላይ እንገባለን። ከ2007 ከገባን በኋላ የፈለግነውን ስታይል የፈለግነውን ቻርት ታይፕ የፈለግነውን ሌአውት መርጠን ግራፋችንን ክሬት እናደርጋለን ወይም ቻርታችንን ክሬት እናደርጋለን ማለት ነው። የት እናገኛቸዋለን? ከስክሪን ኤሌመንቱ ላይ ሪበን ላይ ገብተን መምረጥ እንችላለን። ኢንሰርት ታብ አለች ከሱ ጋር ላይ ገብተን you can also take the advantages of the powerful Excel charting functionality in other MS Office 2007 programs such as PowerPoint 2007 and Word 2007 ኤክሴል ብቻ ሳይሆን የሚይዘው እነዚህ PowerPoint ላይ Word ላይ እነዚህ ቻርቶች ማግኘት እንችላለን። ብዙ አይነት ቻርቶች አሉ። ከነዛ ውስጥ አንዱ ኮለመን ቻርት ነው። ኮለመን ቻርት የምንለው in the column way ነው የሚቀመጡት። እነዚህ ቁም ለቁም ተሰምረው ማለት ነው። እነዛ
በኮለመን መንገድ ይቀመጣሉ the data that is arranged in columns or rows on a worksheet can be plotted in a column chart በኮለመን ቻርት ላይ ነው የሚቀመጡት column charts are useful for showing data changes over a period of time for illustrating comparison among items ስለዚህ ብዙ አይነት ዳታዎችን በኮለመን መንገድ የማስቀመጥ ሂደት ነው ማለት ነው in column charts categories are typically organized along the horizontal axis በሆሪዞንታል አክሲሶች መካከል ነው የሚቀመጡት and values along with the vertical axis ቫልዩአቸው በቨርቲካል አክሲስ ይቀመጣሉ እንደገን ደግሞ ካታጎሪያቸው በሆሪዞንታል አክሲስ ይቀመጣሉ ማለት ነው እነዚህ ታይፖች አሉት ለምሳሌ ክላስተርድ ኮለመን የሚባሉና ክላስተርድ ኮለመን in 3D stack ኮለመን and stack ኮለመን in 3D 100% stack ኮለመን and 100% stack ኮለመን 3D እነዚህ ታይፖቹ ናቸው ማለትም ኮለመን ቻርትን ከመረጥን በኋላ የትኛውን ሌአውት እንጠቀም ወይም የትኛውን ስታይል እንጠቀም የሚለውን ዲሳይድ ብናደርግበት ነው እነዛን ከፒክቸሩ ላይ ገብታችሁ ስታገኙት really ተቀምጠው ታገኙዋቸዋላችሁ ከኤክሴል ከከፈተን በኋላ ዘን ሪቨል ላይ ሄደን እነዛን ክሊክ ስናደርጋቸው እነዚህ ኦፕሽኖች ይመጣሉ ምን ተጠቀማቸው ናቸው ማለት ነው ባር ቻርት ሁለተኛው የቻርት ታይፕ ነው data that is arranged in columns or rows on a worksheet can be plotted in a bar chart በባር ቻርት አማካኝነት ነው የሚቀመጡት እነዚህ ባር ቻርት የሚባሉት ባር ቻርት illustrate comparison among individual items እያንዳንዱን ኢንዲቪጁዋል ወይም በነጠላ አይተሞች ኮምፓየር ለማድረግ ወይም ለማወዳደር እንጠቀምበታለን ማለት ነው the bar charts are generally used when the axis labels are long axis labelችን በጣም ረጅም ሲሆን እንጠቀምበታለን እንደገና the values that are shown are ዱሬሽናቸውን ወይም በመሃል ያለውን ኢንተርቫል ወይም የጊዜ ልዩነታቸውን ለማሳየት ስንፈልግ እነዚህ እንጠቀማለን ልክ እንደ ኮለመን ቻርት ባር ቻርትም የራሱ የሆነ ታይፕ አለው ለምሳሌ ክላስተር ቻርት and ክላስተር ባር in 3D ምንለው ስታክ ባር and ስታክ ባር in 3D 100% ስታክ ባር and 100% ስታክ ባር in 3D horizontal cylinder cone and pyramid ምንላቸው ከፈለግን መርጠን እንጠቀማቸዋለን ማለት ነው ሶስተኛው ፒ ቻርት የሚባለው ነው ፒ ቻርት data that is arranged in one column or row on a linear worksheet can be plotted in a P chart በፒ ቻርት አማካኝነት ሪፕሬዘንት እናደርጋቸዋለን ዳታችን ፒ ቻርትስ show the size of the items in one data series proportional to the sum of the items የእያንዳንዱን አይተም መጠን ዲስፕሌይ አድርጎ ያሳየናል ማለት ነው እዛው ጽፎ ማለት ነው in P chart ላይ the data points in a P chart are displayed as a percentage of the whole P የእያንዳንዱ ፐርሰንቴጅ አስቀምጦ ጽፈን የምናይበት ነገር ነው ማለት ነው ይሄ ፒ ቻርት የምንለው the P charts are generally used when you only have one data series that you want to plot አንድ ተመሳሳይ የሆነ series የሆነ ዳታ ማለትም የተያያዙ ማለት ነው በቀጥታ የተያያዙ series ዳታዎች ሲኖሩን እነዚህ ፒ ቻርቶችን እንመርጣለን none of the values that you want to plot are negative ምንም አይነት ኔጌቲቭ ቫልዩ ከሌለ almost none of the values that you want to plot are zero values zero value ከሌለው don't have more than 7 categories እንደገን ግሩፖቹ ወይም ካታጎሪዎቹ ከሰባት የማይበልጡ ከሆነ and the categories represent parts of the whole P እንደገን አንዱ ካታጎሪ የሁሉ P ፓርት ከሆነ ወይም ክፍል ከሆነ ፒ ቻርትን እንመርጣለን ማለት ነው ስለዚህ ዲፈረንሳቸው ይሆናል በተግባር ስናየው ደግሞ ሞር ይገባናል እስቲ በተግባር ለማየት እንሞክራለን ይኛውን ኮንተንት then next chapter that is next content that is presenting data by chart ዳታዎችን በቻርት ሪፕሬዘንት ማድረግ ወይም መወከል ማለት ነው ቻርት ዊዛርድ ላይ ገብተን እናገኘዋለን then which was composed of a series of dialog boxes that provided all the available options for creating a of earlier option versions is no longer available in Excel that means chart ላይ ገብተን chart wizard ላይ ገብተን create ማድረግ እንችላለን it has been replaced by chart options listed under the insert table ከሌሎች ኦፊሶች ላይ ደግሞ ማይክሮሶፍት ኦፊሶች ላይ ኢንሰርት ሪቨን ውስጥ ገብተን ስናያቸው ተቀምጠው እናገኛቸዋለን እነዛን ሄደን መምረጥ እንችላለን ማለት ነው MS Excel 2007 has tools for creating effective dynamic charts to visually represent the data ያው ሪፕሬዘንት የምናደርግበት በቻርቶች አሉን then እንዴት ነው ክሬት የምናደርግ ምንለው ልክ ኦፊሶችን እንደምንከፍት ኤክሴልን እንከፍታለን ኤክሴልን ከከፈትን በኋላ ኢንሰርት ውስጥ እንገባለን ከዚህ ላይ ኢንሰርት ውስጥ ከገባን በኋላ ቻርቶችን እናገኛቸዋለን then ከቻርቶች ላይ የምንፈልገውን እንመርጣለን ማለት ነው ከዚህ ላይ ይሄው ኮለመን የሚባለው ነው ማለት ነው
ፒ ቻርት የሚባለው እንደገና ደግሞ ባር ቻርት የምንለው እነዚህን ከፈለግን ኮለመንን ከፈለግን ፒ ቻርትን ከፈለግን ባር ቻርትን መርጠን እናደርጋለን። እንዴት ነው ሪፕሬዘንት የምናደርገው? መጀመሪያ ዳታዎችንን ያው እንጽፋለን፣ እነሱን ማርክ እናደርጋለን። ከዚህ ላይ ስንመርጥላቸው በግራፍ መልኩ ይቀመጡልናል ማለት ነው። ልክ እንደዚህ አሁን ኮለመን ቻርት የሚባለው ነው። then using spreadsheet to process data spreadsheeትን ተጠቅመን ፕሮሰስ ማድረግ እንችላለን ማለት ነው። ከዚህ ላይ ሁለት ነገሮች አሉ። አንደኛው ሪሌቲቭ ነው፣ ሁለተኛው ደግሞ አብሶሉት የምንለው ማለት ነው። ምክንያቱም ያው ስፕሬድሺትን ይጠቅማል እና የሚለውን እንዴት እንጀምራለን የሚለውን ከላይ ስላለፍን ለየት የሚያደርጋቸው ነገሮች እነዚህ ሁለቱ ናቸው። ሪሌቲቭ ኤንድ አብሶሉት ሴል ሪፈረንስ የሚባሉት ማለት ነው። ሪሌቲቭ ሪፈረንስ የምንለው it is a default addressing used by Excel ዲፎልት አድረስ ነው። that means ምንም ሳንቀይር የተሰጠንን አሲቲዝ ስንጠቀመው that is relative addressing እንለዋለን። A relative cell reference in a formula such as A1 is based on the relative position of the cell that contains the formula and the cell the reference refers to that means ሴሎች ሪፈር የሚያደርጋቸው ሪፈር ሊያደርገው የሚችለው ፎርሙላ ለምሳሌ A ከሆነ አሲቲዝ N ስንጠቀም B ከሆነ አሲቲዝ B ስንጠቀም ምንም ሳንቀይር የተሰጠውን አሲቲዝ ማለት ነው ኮመን ሆኖ እንዲቀጥልልን ሳንፈልግ ስንቀር ሪሌቲቭ እንለዋለን ማለት ነው። ለምሳሌ ይቺ ተቀምጣለች if the position of the cell that contains the formula changes the reference is changed ሪፈረንሱ ቼንጅ ይሆናል ማለት ነው። ለምሳሌ ከዚህ ላይ ስንለው A1 ነበረች ወደ ስንመጣ ደግሞ A2 ትመጣለች ወደ ስንሄድ A3 እዚህ ላይ B1 B2 B3 እያለ ይቀጥላል ማለት ነው። ፎርሙላውም ልክ እንደዛ ነው ይዘን የምንመጣው። for example if you copy or fill a relative reference in cell B2 to cell B3 if automatically adjusts from A1 to A2 ስለዚህ ከA1 ወደ E2 ይወርድልናል። አብሶሉት ምንለው ከዚህ ትንሽ ለየት ይላል። የሚጠቀማቸው ሲምቦሎችም አሉ። use absolute reference when you don't want Excel to change the cell addresses relatively ምንም እንዳይቀይር ከፈለግን ለምሳሌ ከዚህኛውም A1 ሆነ እንዲቀጥል ከፈለግን ይቺ A1 ይቺም A1 ይቺም A1 ሆና እንዲቀጥል ከፈለግን absolute reference እንጠቀማለን። እንዴት እንጠቀማለን? by using a dollar sign symbol ለምሳሌ ይሄኛው an absolute cell reference in a formula such as $A$1 A indicates column and 1 indicates row ስለዚህ እነዚህ ኮንስታንት ሆነው እንዲቀጥሉልን ከፈለግን ምን እናደርጋለን? በዶላር ሳይን ተጠቅመን አሲቲዝ እንዲቀጥሉ እናደርጋለን ማለት ነው። ምንም ቼንጅ ሳይኖራቸው ለምሳሌ $A and $1 ብለን ድራግ ስናደርጋቸው አሲቲዝ ነው የሚቀጥሉት ምንም አይቀያየሩ ማለት ነው። A1 እያለ ይቀጥላል ማለት ነው። ስለዚህ ምንም ቼንጅ መፍጠር ካልፈለግን አብሶሉት ሪፈረንስን እንጠቀማለን ማለት ነው። if the position of the cell that contains the formula changes the absolute reference remains the same ፎርሙላው እንኳን ቢቀያየር ማለትም ለምሳሌ ለሴል 1 ለሴል 2 ለሴል 3 እያለን መቀየር ምንፈልግና ኮንስታንት ነው መቀጠል ምንፈልግ absolute reference እንጠቀማለን ማለት ነው። ይህ መስላል እንትኑ የሁለቱ ዲፈረንስ ማለት ነው። using custom formula that is user defined formula ነው። ለምሳሌ መደመር እንችላለን፣ መቀነስ፣ ማባዛት፣ ሌላም ኮምፕሌክስ የሆኑ ፕሮብሌሞችን እንሰራለን በራሳችን ዲፋይን ያደረግን ማለት ነው። ጀነራል ሳይንታክሳችን ይሄን ይመስላል ወይም ያጻጻፍ ስነ ዘዴያችን እንደዚህ አድርገን መጻፍ መቻል አለብን። ኢኩል ይሆናል B2 + B3 + B4 + B5 + B6 ብለን እንጽፋለን። ዛት ሚንስ የB1 B3 እና B4 B6 እስከ B6 ድረስ ያሉ ኮንተንቶችን ይደምርልናል ማለት ነው። ሌሎችን ግን አይጨምራቸውም። ስለዚህ እነዚህን ለመደመር ከፈለግን ከስተም ፎርሙላ ወይም በራሳችን ክሬት አድርገን እንጠቀማለን ማለት ነው። ሌላም if condition መጠቀም እንችላለን። like using if as custom formula if condition ተጠቅመን ክሬት ማድረግ እንችላለን ማለት ነው። that means if a function of Excel is a condition construct that displays one or the other values in a cell based on the condition applied if the condition is true one value is displayed otherwise the other value is displayed ስለዚህ ሶስት አርጊውመንቶችን ይወስዳል ሁለት ኮንዲሽኖች አሉ አንደኛው ደግሞ ምንድነው አንደኛው ኮንዲሽን ነው ሁለቱ ሶስት አርጊውመንቶች ሲወስድ ይሄኛው ኮንዲሽናችን ነው ወይም ትሩ እና ፎልስ መሆኑን የምናረጋግጥበት ማለት ነው እነዚህ ደግሞ ትሩ ከሆነ አንደኛው ስቴትመንት ነው ሁለተኛው ስቴትመንት ይሆናል ማለት ነው then ይሄኛው ኮንዲሽን ትሩ ከሆነ እዚህ ላይ የተጻፈው ማንኛውም ስቴትመንት ዲስፕሌይ ይሆናል ፎልስ ከሆነ ደግሞ ከዚህ ላይ
ተጻፈው ዲስፕሌይ ይሆናል ለምሳሌ a greater than 7 ብንል ከa ቦታ ላይ 5 ከሆነ false ነው እዚህ ላይ የጻፍነው ስቴትመንት ዲስፕሌይ ይሆንልናል እንደገና 8 ከሆነ ደግሞ 8 greater than 7 true ነው አይደል ስለዚህ ከዚህ ላይ የተጻፈው ስቴትመንት ዲስፕሌይ ይሆንልናል ማለት ነው ሌሎች የሚያወሩት ስለዚህ ነው ጠቅላላ ሲደረግ እንደዚህ ይሆናል ማለት ነው እንዴት ነው ዲስፕሌይ የምናደርጋቸው ልክ በዚህ ፎርሙላ ማለት ነው if a1 greater than 6 ለምሳሌ እቺ ኮንዲሽን ነች then greater than or equal to 6 የሚለው true ነው then false ከሆነ ደግሞ ይሄ ዲስፕሌይ ይሆናል ማለት ነው using built-in function የምንላቸው አሉ built-in function እኛ ሳንጽፋቸው as it is excel function ይዟቸው የመጣ ፋንክሽኖች ናቸው ለምሳሌ አውቶሰም ማለት እኛ ሳንጽፈው ፈልገን አውቶሰም ምትላለች ኢንሰርት ውስጥ እሷን ክሊክ ስናደርጋት ወይም የምንፈልጋቸውን ኮለመኖች መጀመሪያ ሴሌክት ካደረግን በኋላ አውቶሰም ምትላውን ክሊክ ስናደርጋት ዳይሬክትሊ ደምሮ ሪዛልታቸውን ያስቀምጥልናል ማለት ነው ስለዚህ እነዚህ ቢልት-ኢን ፋንክሽን የምንላቸው as it is ይዞቸው የመጣ ለምሳሌ ብዙ አይነት ፋንክሽኖች አሉ statistical functions date functions maths functions trigonometric functions አሉ እነዚህም በሙሉ ኮል ያደረግን ብቻ ዝም ብለን ስማቸውን እየጠራን መጠቀም እንችላለን ማለት ነው ዘን ብዙ አይነት እንትኖች አሉት አንደኛው እንዳየነው አውቶሰም ነው ሁለተኛው ደግሞ ሰም የሚለው አለ ሰም እንለው አለ it adds all the numbers in a range of cells በሬንጆቹ ማከል በሴሎቹ ያለው ሬንጅ ወይም ጋፕ ፈልጎ ይደምርልናል ማለት ነው ፎርሙላው እንደዚህ ነው ሳም ነምበር 1 ነምበር 2 እያለን እንቀጥላለን ብዙ አይነት ነምበሮችን ዘንድ ሰም አድርጎ ያወጣልናል አቨሬጅ ደግሞ አቨሬጅ ነምበሮችን ለመፈለግ ስንፈልግ ማለት ነው የቁጥሮችን አቨሬጅ ለምሳሌ 7 ሲደመር 6 ሲካፈል ለ2 አድርገን የሁለቱን አቨሬጅ ወይም የጋራ የሆነ ቁጥር እንፈልጋለን ፎርሙላው እንደዚህ ነው አቨሬጅ ብለን ልክ እንደዚህ እናስቀምጣለን ማክሲመም ደግሞ ከተሰጡት ሊስቶች ውስጥ ትልቁን መርጦ እንዲያወጣልን ማለት ነው ለምሳሌ 7 8 እና 9 ቢቀመጡ 9 ማክሲመም ነው 9ን እንዲያወጣልን ከፈለግን ማክስ ብለን ኮል እናደርጋለን ዘን ቁጥሮችን ከቅንፍ ውስጥ ሊስት እናደርጋለን ማለት ነው ሚኒመም አለ ሚኒመም ደግሞ ትንሹን ከተሰጡት ውስጥ ትንሹን ኮል ያደርግልናል ማለት ነው ቀላል ናቸው በተግባር እናያለን በያስባለሁ then more complex exercise that means በቅንፍ ውስጥ ያሉ ብዙ ማቴማቲካል ኦፕሬተሮችን በአንድ ላይ የያዘ ኤክስፕሬሽን ቢገጥመን እንዴት ነው ሶልቭ የምናደርገው የሚለው ለምሳሌ እዚህ ጋር አለ first you have to type this one መጀመሪያ እንጽፋለን then 6 - 3 + 12 over 3 times 4 ይሄ ማለት ለመጀመሪያ እነዚህን ይሰራል 12 over 3 4 ይሆናል 4 times 4 16 ነው then 6 - 3 ስንት ይመጣል 3 plus 16 19 ይመጣል ማለት ነው እንጂ እነዚህን ከሰራ በኋላ ለ3 አካፍሎ 4ን አይደምርበትም ምክንያቱም በቅንፍ ስላልተቀመጠልን ማለት ነው እንደዚህ እንዲሆን ከፈለግን ምን ማድረግ አለብን በቅንፍ ማስቀመጥ አለብን በቅንፍ ካስቀመጥነው 6 ሲቀነስ 3 ይመጣል ሲደመር 12 15 ሲካፈል ለ3 5 ይመጣል ሲባዛ በ4 20 ይመጣል ማለት ነው እንደዚህ አድርጎ ያስቀምጥልናል ዘንድ the result is 20 ሆኖ ዲስፕሌይ ያደርግልናል ፎርማቲንግ ወርክሺት ፎርማቱን ማስተካከል ወይ አፒራንሱን ቅርጹን ማስተካከል ማለት ነው የእያንዳንዱ ቴክስት የእያንዳንዱ ነምበር የእያንዳንዱ ሲምቦል ከፈለግን ቦልድ ከፈለግን በሪድ ከለር ከፈለግን በትልቅ ፎንት ሳይዝ ማስቀመጥ የምንችልበት ፎርማቲንግ ወርክሺት ይባላል ፎርማቲንግ refers to the act of changing the appearance of data in cells የእያንዳንዱ ዴታ አፒራንስ ወይም ቅርጸታቸውን የምናስተካክልበት ዘዴ ነው in MS Excel you can format text format cell adjust column row and print worksheets እነዚህ ነገሮች ማስተካከል እንችላለን ለማስተካከል መጀመሪያ ኤክሴላችንን ስታርት እናደርጋለን ዘን ሪበን ውስጥ እንገባና ሪበኖች ማለትም እዚህ ላይ ቦልድ ኢታሊክ አንደርላይን የሚሉ አሉ እነዚህን መጠቀም እንችላለን ፎንት ፋሚሊ አለ እዚህ ጋር ላይ ዘን ሳይዝ አለ ይቺ ከለር አለ ከዚህ ጋር ላይ የፈለግነውን መርጠን ማስተካከል እንችላለን ማለት ነው ሌላኛው ራንክ ነው ራንክ ማለት ደረጃ ማውጣት ነው ሶስት አርጊውመንቶችን ወስደን ነምበር አለ ሪፈረንስ አለ ኦርደር አለ እንግዲህ በተግባር እናየዋለን ምክንያቱም ሞር ግልጽ የሚሆንልን በተግባር ኤክሴላችንን ከፍተን ይሄ እንደዚህ ነው እያልን ስናየው ሞር ግልጽ ይሆንልናል የዛሬ ክላሳችን ይሄን ይመስላል ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን ከወደዳችሁት ላይክ ከጠላችሁት ዲስላይክ እንዲሁም ደግሞ ቤተሰብ እንድንሆን ሰብስክራይብ አድርጉልን እናመሰግናለን ቻው